ሀና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በዛሬው ዕለት በሀገራችን በመገንባት ላይ ያለውን የህዳሴ ግድብ በሚቻላችሁ አቅም ለመደገፍ እና ይህንን ፕሮግራም አስመልክቶ በመገኘታችሁ በራሴና አብረውኝ እዚህ በተገኙት የውጭ ጉዳይ ሚኒስቴር ባልደረቦችና የሚስዮናችን ኃላፊዎች ስም ከልብ አመሰግናቸዋለሁ። እንደተለመደው በመጀመሪያ የምናደርገው የታላቁን ህዳሴ አስመልክቶ የሚሸጠውን ቦንድ ምንድን ነው ይሄ ቦንድ የሚባለው ነገር በሚለው ላይ በተለያየ ቦታ ግልጽነት የለም እና ይህንን ቦንድ ምንነት የአሻሻት መንገዱ ለእናንተ የሚሰጠውን ጥቅም ተደምሮ ደግሞ ለሀገራችን ልማት ስለሚያደርገው አስተዋጽኦ አምባሳደር ሙሌ ያቀርብልናል መግለጫ። ከዛ በኋላ የማጠቃለያ አስተያየት ሰጥቼ በዚሁ በቀረበው ጉዳይ ላይ ጥያቄ አስተያየት ካለን ቀርቦ እንደተጠቀሰው የተዘጋጀ ራት ካለ ያለ ይመስለኛል። በክኝ በኩል ይታይ እሱ ይኳድጋብ ማለት ነው። ስለዚህ አሁን የቦንዱን ጉዳይ በማን ለማብራራት የሚችሉ አምባሳደር